መፈለግ የማይፈልግ ሰዋል ሃይንሲክ ኖ ፕ ማን የማይፈልገውን ሰው አገባ መዝሙሩ ጥሩ ነው ኢንሽት ያደርገናል ወደዚ ያስገባናል እግዚአብሔር ቃል ላይ ያልቆመ ጸሎት በሙሉ አይመለስም እናንተ ቤት ስንት ያልዳናል የኢየሱስም ማን ነው ፍጥረት እስከ ራእይ የኢየሱስስ ኢየሱስ ይሁን አሜን ዛሬ ምን ያው ከተከታታይ ትምህርታችን ሳይሆን ሌላ ነገር ነው ትንሽ እያያዛል ከዛ ጋር ግን እግዚአብሔርን መፈለግ የሚል ቃል ነው አጭር ቃል ተናግሬያችሁ አስር ደቂቃ መጸል ያለብን እስቲ እግዚአብሔርን መፈለግ በሉ ደግሞ እግዚአብሔርን እፈልገዋለሁ አለው በሉ እግዚአብሔርን መፈለግ እግዚአብሔር አምናክ ነው አሜን አሜን እግዚአብሔር የሚፈለግ አምላክ ነው እግዚአብሔር አንዱ ባህሪው አንዱ ማንነቱ ቅዱስ እንደሆነ ጻድቅ እንደሆነ ታላቅ እንደሆነ ሀያል እንደሆነ ሁሉን ቻይ እንደሆነ በአንዴ ሁሉ ስፍራ መገኘት የሚችል ባንዴ ሁሉን የሚያቅ በአንዴ ምንም እሱ ከታይም ውጪ ከጊዜ ውጪ ጥንት ያለ አሁን ያለ ወደፊትም ያለ በቃ በቃሱ ኢተርናል የሆነ መሆኑ ያ ሁሉ የእግዚአብሔር ማንነት ቢሆንም አንዱ ማንነቱ ግን እግዚአብሔር አንዱ የእግዚአብሔር ማንነት መፈለግ የሚፈልግ ማንነት አለ ይሄ የእግዚአብሔር ኔቸር ዘ ኔቸር ኦፍ ጋድ መፈለግ ይፈልጋል እዚህ ውስጥ አሁን መፈለግ የማይፈልግ ሰው መፈለግ የማይፈልግ ሰው ራሱ አይደለም እግዚአብሔር እግዚአብሔር ደግሞ ፈልጉኝ ይላል ኔቸሩ ስለሆነ ነው ማንነቱ ስለሆነ ነው እግዚአብሔር መፈለግ ማንነቱ ነው መፈለግ የእግዚአብሔር ባህሪው ነው የእግዚአብሔር ባህሪ ነው ፈልጉኝ ይላል ቃሉ ብዙ ቦታ ሲክ እግዚአብሔርን ሲክ እንድናደርግ እንድንፈልግ ይመክረናል ብዙ ቦታ እግዚአብሔር ፈልጉኝ የሚለው ለምንድን ነው ብንፈልገው ሊገኝልንና እኛ የማንችለውን ችሎ ሊያስደንቀን ነው ሌላ ነገር አይደለም አላችሁ ከኔ ጋር እግዚአብሔር ፈልጉኝ ያለው ለምንድ ነው አንደኛ ፈልጉኝ ካለ በቃሉ ታማኝ ነው ልክ ያለውን ይፈጽማል ፈልጉኝ ካለ ሊገኝልን ነው ማለት ነው ሲገኝልንስ እግዚአብሔር የሚያደረገው ምንድ እግዚአብሔር ሲገኝልን ሰው የሚችለውን አይደለም እግዚአብሔር የሚያደርገው እግዚአብሔር ራሱ የሚችለውን ነው የሚያደርግልን። ስለዚህ እግዚአብሔር ቢገኝልን ስንፈልገው ይገኝልናል ሲገኝልን ደግሞ እሱ ታሪካችንን ሊቀይር እሱ እኛ የማንችለውን ነገር ሊያደርግልን ነው መፈለግ የእግዚአብሔር ማንነት ነው እንጂ እግዚአብሔር ፈልጉኝ የሚለው የሆነ እንትን ተደብቆ ፈልጉኝ ሃይድን ሲክ ኖ ኢየሱስ ያድናል አሜን ፈልጉኝ ሲል ምን ማነቱ ነው እግዚአብሔር ፈልጉኝ ሲል አንደኛ ምን ማለት ነው ፈልጉኝ ሲል ቶሎ ቶሎ ነው ምናገራችሁ አንደኛ ፈቃዳችንን እንድንሰጠው ነው ፈቃዳችንን ዩር ዊል የኔ ዊል የእኔ ፈቃድ ለእግዚአብሔር መስጠት የምችለው እግዚአብሔርን በመፈለግ ነው እግዚአብሔርና ቤተ ክርስቲያን እኔና እናንተ ማለት ነው ያለን ሪሌሽንሽፕ ልክ እንደ ባልና ሚስት ነው ታቃላቸው ይለናል ላይ ዋይፍ ነው ማን የማይፈልገውን ሰው አገባ የማይፈልገውን ሰው ሄዶ ሰርግ ደግሶ አያገባም ሰው ሪሌሽንሽፕ የጀመርከው ስለፈለክ ነው መጽሐፍ ሲናገር እግዚአብሔር እና ጌታ የሱስ እና ቤተ ክርስቲያን እንደ ባልና ሚስት ሙሽራችን ነው ኢየሱስ አረ ደ ሪሌሽንሽፕ ሜታፎር ነው ምሳሌያዊ አነጋገር ነው አሜን ስለዚህ ስለሚፈልገን እኛም ደግሞ መፈለግ አለብን እሱን ካልፈለግ ነው እግዚአብሔር ፎርስ አያደርገንም። ስለዚህ ፈልጉኝ ሲል ፈቃዳችንን እንድንሰጠ ነው ያለኛ ፈቃድ በእኛ ላይ ምንም ማድረግ ስለማይችል ነው አይችልም ያለአንቺ ፈቃድ በአንቺ ላይ እግዚአብሔር ምንም ማድረግ አይችልም እግዚአብሔር ያለ ፈቃዳችን እኛን ፈቃዳችንን ሰብሮ ፈቃዳችንን ጥሶ ምንም ነገር ማድረግ አይፈልግም ፈቃዱ አደለም አይፈልግም እግዚአብሔር እንደዛ ማድረግ እየሰማችሁኝ ነው ፈልጉኝ ሲል ፈቃዳችንን እንድንሰጠው ነው የኔ ፈቃድ እግዚአብሔር እጅ ካልገባ የእግዚአብሔር ፈቃድን በህይወቴ ማድረግ አልችልም አልሰማችሁ የኔ ፈቃድ ለእግዚአብሔር እጅ ውስጥ ካልገባ የእግዚአብሔርን ፈቃድ እኔ መፈጸም አልችልም ለምን ሁለት ፈቃድ ይዘ መኖር አችልም አይዘር ዱ ለሁለት ጌቶች መገዛት አትችሉም ብሏል ጌታ ይሱስ አንድም ለእግዚአብሔር አንድም ለገንዘብ ለሁለት ጌቶች ስለዚህ ፈቃዳችንን ካልሰጠ ነው በስተቀር እግዚአብሔር የእግዚአብሔር ፈቃድ በሕይወታችን መፈጸም አችልም ወን ዩ ሲክ እግዚአብሔርን ስትፈልጉ ፈቃዳችሁን ስትሰጡት ኢስ ትራንዛክሽን ኦፍ ዊል ነው የፈቃድ ቀይር እየተደረገ ነው እኔ እንደዚህ ነበር ማረገው አሁን ግን ኢየሱስ ክርስቶስ ስለዚህላችኋል በጌትሴማኒ ላይ ሲጸልይ ምን አለ ፈቃዴ የእኔ ፈቃድ እቺ ጽዋ ትለፍ ነው ግን የእኔ ፈቃድ ይቅር ያንተ ፈቃድ ይሁን ኢየሱስ ፈቃዱን ሰሚት አደረገ እግዚአብሔርን መፈለግ ፈቃዳችንን ማስገዣ ስፍራ ነው ፈቃዳችንን ለእግዚአብሔር የምናስገዛበት ስፍራ ነው አላችሁ ከኔ ጋር በደንብ ስሙኝ በደንብ ስሙኝ ፈቃድ ተርሰ በኔ ኑር ብሎ መዘመርና ፈቃድን ግን ሪሊ የእግዚአብሔር ፈቃድ ሪሊ ሙሉ ለሙሉ በእኔ ህይወት እንዲሆን ማድረግ ሪያሊቲውና መዝሙሩ የተለያየ ነው መዝሙሩ ጥሩ ነው ኢኒሽት ያደርገናል ወደዛ ያስገባናል ከሰብ ከውየሚቀር ፈቃድን ጨርሰ በኔኑ ከሰብ ከው የሚቀርሀ ነው የእግዚአብሔርን ሀሳብ በህይወታችሁ እንዲሆን ከፈለጋችሁ የእናንተን ሀሳብ አውጡና ጣሉ እስ ሀሳብ የውንልኝ በሉት ፈቃድ ይሻለኛል በሉ ችግሩ ምንድን ነው ኃይል አንሶን መንፈስ ቅዱስ አንሶን ጸጋ አንሶን ክብር አንሶን አይደለም በሁለት ሀሳብ ስለምናነክስ ነው የኛም ሀሳብ አለ የእግዚአብሔርንም ሀሳብ እንፈልጋለን ዋና ነገር እንላለን ከዛ ደግሞ የኛም ደግሞ አለ ግማሽ ነገር ግማሽ እንደዛ ማለት ነው የሚቀረን አያችሁ ሳናውቀው ሁለት ሀሳብ ላይ ሆነን ራሳችን አገኘ ኢት ዳዝ ወርክ እንደዛ ቅዱሳን በደንብ ስሙኝ ኢን ፋስንግ ን ፕየር ን ፕ ን ፋስት ያዕቆብ ምን እንዳለ ያዕቆብ እኮ የኢየሱስ ክርስቶስ የስጋ ወንድሙ ነው የማርያምና ዮሴፍ ልጅ እናንተ ተጸል ግን አታገኙም ትለምናላችሁ ትፈልጋላችሁ ግን አታገኙም ለምን በከንቱ ትፈልጋላችኋል ለራሳችሁ ዲዛይር ትፈልጋላችሁ ስለዚህ ስ በት አስ የሚስ ል ስ በት ት እነዚህ ሰዎች እኮ እየጸለዩ ነው አላነሳቸውም እኮ በጣም እየጸለዩ ነው ግን ለካ ፕሬራችን እራሱ ሚስ ልናደረግ እንችላለን የራሳችን ፍላጎት ፕሬ ስናደረግ ለምን ስ ኖት ዊል ኦፍ ጋድ እቺ ነገር እንዳረሱ ጸሎት ራሱ ማለት ነው ጸሎት ከእግዚአብሔር ዊል ጋር ክሊክ ካላደረገ አይመለስም ለዛ ነው ብዙ ሰዎች ጸሎቴ አልተመለሰልኝም ብለው ዲስፖንትድ የሚሆኑት ጸሎታችን ከዚህ በፊት አስተምር ያለው ስክሪቸ አርመንት ብያለው አለን ለምንጸልየው ለምናቀርበው ነገር ትክክለኛ የሚያስፈልገን የእግዚአብሔር ቃል ያስፈልገናል እግዚአብሔር ቃል ላይ ያልቆመ ጸሎት በሙሉ አይመለስም ስለዚህ ፈልጉኝ ሲል እግዚአብሔር ምን እያለ ነው ፈቃዳችሁን አምጡ እያለ ነው ፈቃዳችሁን ስለዚህ ያለኛ ፈቃድ በእኛ ላይ ምንም ማድረግ ስለማይችል ስለማይፈልግ እርሱ ፈቃድን የሚያከብር አምላክ ስለሆነ አላችሁ ከኔ ጋር ሮሜ ምዕራፍ 10 ቁጥር 9 ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በልብህ ብታምን እግዚአብሔርም ከሙታ እንዳስነሳው በአፍህ ብትመሰክር አለቀ ሰው በልቡ አምኖ ይድናል በአፉ መስክሮ ይድናል አምኖ ይጸድቃል በአፉ መስክሮ ይድናል ልክነኛ አለ ሮሜ ላይ እንደዛ ነው የሚለው ለምን ኢየሱስ ለዓለም ሁሉ ነው የሞተው ልክነኛ አለ ግን ዓለም ሁሉ ድኗል እናንተ ቤት እራሱ ስንት ያልዳናል ዓለም ሁሉ ግን የዘላለም ይወት አግኝቷል ለምን because they are not willing እግዚአብሔርን መፈለግ ማለት ፈቃድን ትራንዛክሽን መውሰድ ማለት ያንተን ሰጠ ኢየሱስ መቀበል ማለት አይ እንደው ብትሰሙኝ ደስ ይለኛል ጾም አድክሟቸዋል መሰለ ሰሙኝ ግን ይጠቅማቸዋል አንዳንዴ ለፍተን ለፍተን ፀልየን ጸልየን ያልተመለሰለት ዲሳፖይንትድ የሆነ ጴንጤ ከመሆን ያድነናል። አሜን ያ ጸሎታችሁ ከእግዚአብሔር ቃል ጋር ካልተገናኘ ውስጣችሁ የሚመጣ የጸሎት ርዕስ ስለ ራሳችሁም ስለ ምንም የምትጸልዩትን ነገር ቃል አገኙለት ከተጻፈው እዛ ቃል ላይ ያስቀምጡት ከዛስ የእግዚአብሔር ቃል ጌታ ሱስ ምንድንኛል እኔ ምንድንኛል አይ አም ዘ ዶር ቱ ዘ ፋዘር አላረ ልክ ነኝ አሁን ቆይ በሩ እኔ ነኝ ማለት ነው ማለት ነው ካና ኤክስፕሌን ዚስ ኤክስፕሌን ኢየሱስ በር ነኝ አለ አይ አም ዘ ዶር ቱ ዘ ፋዘር ኖ ዋን ካን ካም ቱ ዘ ፋዘር ኤክሰፕት ሚ በእኔ ውስጥ ካልሆነ በስተቀር ማንም ወደ አባቴ ሊደርስ አይችልም ማለት ለዛ ነው so when you pray in the name of jesus, when you pray in the name of jesus, malat, you you quote a word. every word in the bible is jesus. because in the beginning was a word. the word was with god. and the word was god. so let's say, yanda jesus so let's say, jesus ቃል ይዘስጋ ወደ እግዚአብሔር ትባላለ ነው የገባው አንድ ሰው ብቻ ነው የሚሰማኝ እኔ የገባው ሰው እጁን ያሳየ ጸሎት ለምሳሌ እንግዲህ ምህረትን እንድንቀበል በሚያስፈልገንም ጊዜ የሚረዳን ጸጋ እናገኝ ዘንድ በጸጋው ዙፋን ፊት በእምነት እነቅረብ ይላላል ያ ዙፋን የት ነው ዘትሮን ኦፍ ግሬሲ የእግዚአብሔር ዙፋን ማለት ነው ዙፋኑ ላይ በእምነት እንቅር ወደ ዙፋኑ ወደ ቅድስተ ቅዱሳን በኢየሱስ ገብተናል አሁን ስለዚህ እኛ የምንፈልገውን ነገር ለመጠየቅ በማን ነው የምንጠይቀው ማንኛውንም ነገር በስሜ በተለምኑ አባቴ ያደርግላችኋል የኢየሱስስም ማን ነው ከዘፍጥረት ፍጥረት እስከ ራእይ የኢየሱስስም እያንዳንዱ ቃል የኢየሱስ ስለዚህ ጸሎት ላይ ስትንበረከቁ የሆነ የጸሎት ርስ ይመጣባችሁ ቢፎር ዩ ጎ ን ክራይ ጌት ራይት ስክሪፕቸር በራችሁን አስከፍቱ ዩር ዶር የገባው ሰው አመለጠ የገባው ሰው አመለጠ እኔን ብዙ ሰዎች ዙም ላይ ምናምን ጸሎት ስንመራ ምናምን ወይ እንደዚህ ቸርች ላይ አንድ ነገር ለመጸለይ ትንሽ ታስረዝመዋለ ፕሮፌት ምን አይምሉኝ ጌታ ባርካቸው መረዳታቸው ነው እነሱና ብዙ ቃል ተናገራል አንድ ነገር ለመጸለይ ያሉ ኦ አይ ዶ ላይክ አሁን ለምሳሌ ወደ ውጪ ለመውጣት ከዚህ ቤት ቤት በኩል ነው በሩ በዚህ ነው አደለ በዚህ ጋር ተንጣለ ትንሽ እዚህ ጋር የነ ነገር ታሽ ያረጋሰው እንደዚህ በሉ ቅዱሳን ብሉ እ ከዛ ድም እያለ ከእንደገና ወይ ተሳስቼ ነው ብሎ ከእንደገና ቢደግሞት ይሄ የአእምሮ የእግዚአብሔር ቃል ሳይኖራችሁ ወደ ጸሎት መሄድ ማለት በር የሌለው ግርግዳ ላይ መጋጨት ማለት አላችሁ ከኔ ጋር የስ ኢየሱስ በሩ ነኔ ሲል ይሄ በሙሉ ኢየሱስ ነው ይሄ ኢየሱስ ነው ብድግ ታደረግና በሩን ከፍተ ትገባለን ማለት ነው ምትለምኑትን ሁሉ በስሜ ለምኑ ያለው ለዛ ነው ስለዚህ ር ምን ታደረጋለን ፕሬየር ማለት እግዚአብሔርን ስትፈልገው ማለት ነው ኤክስን ል ከዛ በኋላ ትገባለ አላችሁ አሜን? ራእይ ምዕራፍ ሶስት ቁጥር 20 ላይ ምን ይላል? እነሆ በደጅ ቆሜ አንቋቋለሁ። ደጁ የት ነው? የኛን በር ደጅ የኛ ልብ ደጅ እኮ ነው። በር እኮ ነው። አያችሁ? ፈቃዳችንን ማስረከቢያ ቦታ ነው እግዚአብሔርን መፈለጊያ ቦታ። እንካ በቃ ሲያንኳኳ ከፍት። እግዚአብሔር ፈቃድን የሚያከብር አምላክ ስለሆነ። ነው አሜን። አሜን። ኤርሚያስ 11 እስከ አስራራት ጻፉ እናንተ ፍለጋችን ማለት ምን ማለት ነው ይህንን ልንገራችሁ እግዚአብሔርን መፈለግ ማለት ፍለጋችን ማለት ረሃባችን ማለት ነው ፍለጋችን ማለት ጥማታችን ማለት ነው መፈለጋችን ለእግዚአብሔር ያለንን ረሃብ ያሳያል ጥማታችንን ያሳያል አሜን ፍቅራችንን ያሳያል ማቴዎስ ምራፍ ሰባት ቁጥር ሰባት ላይ ምን ይላል ፈልጉ ታገኛላችሁ ፈልጉ ታገኛላችሁ ኢየሱስ ጌታ ነው አሜን ክብር ለኢየሱስ ሁ ሌላ ፈልጉኝ ሲል አንደኛ ፈቃዳችን እንድንሰጠው ብያለው ሁለተኛ ደግሞ ፈልጉኝ ሲል የማይጠቅመንን ነገር ስንፈልገ ጊዜያችንን እንዳናባክን ታይማችንን ሴብል ያረግልን ነው አላችሁ ምናልኩኝ የማይጠቅመንን ነገር ስንፈልግ ጊዜያችንን አጥፍተን እንዳንከስርና እንዳንቆጭ ነው ከሪግሬት ህይወት ነፃ ሊ ነው ኢየሱስ ያድናል አሜን እሺ የእግዚአብሔር ቃልን እናንብብ ሆሴ ምዕራፍ ሰባት ሆሴ ምዕራፍ ሰባት ምዕራፍ ሰባት ሆሴ ከቁጥር ስምንት ጀምሮ ምን ይላል ኤፍሬም ከአሕዛብ ጋር ተደባለቀ ኤፍሬም ያልተገላበጠ ቂጣ ነው እንግዶች ጉልበቱን በዘበዙት እርሱ ግን አላስተዋለም እየሰማችሁኝ ነው ጠጉሩም ሽበታ ወጣ እርሱ ግን ልብ አላለም ይ እግዚአብሔር ጋር ሲል የእስራኤል ትቤቱ በራሱ ላይ ነው ይላል በቃ እግዚአብሔርን የማይፈልግ ሰው ሌላ የሚፈልገው ከእግዚአብሔር የሚበልጥበት ነገር አለው ምን አልኩኝ እግዚአብሔርን ዲሊጀንትሊ የማይፈልግ እለት እለት እግዚአብሔር የማትፈልጉ ከሆኑ ሌላ የምትፈልጉት ነገር አለ የአር ላይን አይላቪዩ አንተ ትበልጥብኛለ ስትሉ ውየዋሻችሁ ነው ሰው ልንሸውድ እንችላለን እግዚአብሔርን ግን መሸወድ አንችል እዚ ጋ ምን ይላል እግዚአብሔር ፈልጉኝ የሚለው ኤፍሬ ምን ሆነ ጉልበቱን እንግዶች በሉት ምን ማለት ነው ሌላ ነገር ላይ ሲለፋ ዋና ነገሩን ትቶ መኖር ያለበት ዋና ነገር አለ ለዛ ነገር ሳይሆን ለራሱ ነገር ለልቡ ሀሳብ ሲኖር ጉልበቱን እንግዶች በሉት እንግዶች በሉት ጉልበቱን ያልተገላበጠ ቂጣ ነው ይላል አረረ ማለት ነው ወይኔ ያለም ከዚህ ያውጣችሁ አሜን በሉ አሜን እንግዶች ጉልበቱን በዘበዙት ይልና እርሱ ግን አላስተዋለም ጠጉሩም ሽበታ ወጣ እርሱ ግን ልብ አላለም ይላል እግዚአብሔር ፈልጉኝ ሲል እንደዚህ አይነት የሪግሬት እና ታይም ዌስት የምናደርግበትን ነገር ሴቭ ሊያደርግልን እና በር ከፍቶ ትክክለኛው መስክ ላይ ሊያሰማራን ስለፈለገ አላችሁ ከኔ ጋር ለዛ ነው እግዚአብሔር ፈልጉኝ የሚለው እግዚአብሔርን መፈለግ ጥቅሙ ታይም ሴቭ ታደረጋለ የቁጭት የሪግሬት ህይወት ትቀንሳለ ብዙ ሰው ድሮ ለሰራው ነገር ዛሬ ይቆጫል ብዙ ሰው ብዙ ሰው ወይኔ እንደዚህ ባላረግ ኖሮ የሚሉ ሰዎች አሉ ቁጭት ሪግሬት ኢቨን ፍ እግዚአብሔር ፎርጊቭ ቢያረግ የእግዚአብሔር ልጅ ብትሆን ምንም ነገር ብትሆን ትናንትና የሰራው ስራ ግን አሁን ብዙ ሰዎች እስር ቤት ጌታን ይቀበላሉ ልክ ነኝ አይደል ግን ከእስር ቤት ይፈታሉ ነው እግዚአብሔር ታምር አርጉ ሊፈታቸው ይችላል ላስት ዊክ እንደመሰከሩት ግን ኖት ኦሎብዘም ብዙ ጴንጤ እስር ቤት አለ እግዚአብሔር ይወዳቸዋል በጣም ታዲያ እግዚአብሔር ከወደዳቸው ለምን አያወጣቸውም እንደ ጴጥሮስ ትናንት የዘሩትን እያጭዱ ስለዚህ የማጨድ ጊዜ አለ ይላል ምሳሌ መጽሐፍ ላይ የመዝራትም ጊዜ አለ የማጨድም ጊዜ አለ ጊዜያቸውን ሲጨርሱ ይወጣሉ እግዚአብሔርን መፈለግ ከቁጭት ህይወት ከሪግሬት ህይወት ያድነናል አሜን ናችሁ ዘመናችን በከንቱ እንዳያልቅ ያደርገናል ሶስተኛ ፈልጉኝ ሲለን ምንድን ፈልጉኝ ሲለን ማቴዎስ መጽሐፍ ላይ ምዕራፍ 19 ማቴዎስ ምዕራፍ 6 ቁጥ 19 ምን ይላል የእግዚአብሔር ቃል ብልና ዝገት በማይጠፋበት ሌቦችም ቆፍሮ በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ ነገር ግን ብልም ዝገትም በማይጠፋበት ሌቦች ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ መዝገብ ባለበት ልብ ደግሞ በዛ ይሆናልና ይላል መዝገብ ባለበት ልብ እግዚአብሔር ፈልጉኝ ሲል ልባችንን በእሱ ላይ እንድንጥል ትሬዥራችን ኢየሱስ እንዲሆን ዋና ነገራችን እሱ እንዲሆንልን ስለሚፈልግ ነው የተረዳኝ ሰው አለ እግዚአብሔርን ካልፈለግከው እግዚአብሔር እርግጠኛውኝ ነው ምነግር ቸርች ልትመጣ ትችላለ ምናምን ምናምን ግን በዋናነት አቴንሽንን እንድሰጠው የሚፈልግ እግዚአብሔር እሱም በአግባቡ ካልፈለከው ዋና ነገርህ እግዚአብሔር አይደለም አደለም ስለዚህ ትሬዠራችን እሱ እንዲሆን ዋና ነገራችን ውዱ ነገራችን በጣም የምንሳሳለት የምንኖርለት ብንችልም የምንሞትለት ነገራችን እንዲሆን ስለሚፈልግ ልባችንን እርሱ ዘንድ ካለ መዝገባችን እርሱ ነው ማለት ነው እያችሁ ልባችን እግዚአብሔር ዘንድ ካለ መዝገባችን ማን ነው እዛው ካለ በቃ እግዚአብሔር ነው ትሬዥራችን እሱ ነው ልብ ባለበት በዚያ መዝገባ አለ ይላል ልባችሁ እግዚአብሔር ጋር ከሆነ ዋና ነገራችሁ ማን ነው ማለት ነው እሱን እሱን የምትራቡ ሆነ እሱን የምትጠሙ ሆነ እግዚአብሔር መፈለግ ጥቅሙ ለማመሰላችሁ ለራሳችን ነው እኔና እናንተ አንድም ነገር ለእግዚአብሔር የምናደርግለት ነገር የለም ሁሉ ነገር ለራሳችን ነው ጥቅሙ ብናመልከው የምንጠቀመው ኛ እሱ በአምልኮ አይኖር በእኛ አምልኮ አይኖር ወይ ገበያ ጎደለ ዛሬ የሚል መሰላት ነው አምልከኝ እህልና ዋ ይባረከኝ ስታመልክ ስታመልክ የሚሆንልን ነገር አለ ብትቀደስ ጥቅሙ አንተ ነው በጽድቅ ብትኖር ጥቅሙ አንተ ነው እግዚአብሔር ብትወድ ጥቅሙላ ነው ወንጌል በሰብክ ጥቅሙላ አንተ ነው በታገለግል ጥቅሙላ አንተ ነው ለእግዚአብሔር ምንም ምንም ምን አሁን እኔ አሁን ጨምር የለ ታሰባችሁት እኔ ሰርቼ ዋው እዚህ ጋር ነበር የኔ ነገር ጆሲ ሰርቶ እዚህ ጋር መጣልኝ ይላል መሰላችሁ እግዚአብሔር የራሴንም እንደዛ አላረፍኩ አይደለም ማንም ሰው እግዚአብሔርን ሰርቶ ከፍ የሚያረግለት የሚጨምርለት የሚያበዛለት ነገር የለም የፈለገ በቃ አንደኛው ጴጥሮስ ቢሆን ለራሱ ነው ክብር ለኢየሱስ ነው አላችሁ ስለዚህ እግዚአብሔርን መፈለግ ልባችንን በእርሱን ላይ እንድንጥል ሊያደርገን ስለሚፈልግ ነው ልባችንን በእርሱ ላይ እንድንጥል ፉል አቴንሽን እንድንሰጠው ስለሚፈልግ ነው አሜን ናቸው ወይ ፉል አቴንሽን እንድንሰጠው ስለሚፈልግ ነው አራተኛ ፈልጉን ስል ምን ማለቱ ነው ፈልጉኝ ሲል ደግሞ የእሱን ፈቃድ የእግዚአብሔርን ፈቃድ በእኛ ማኒፌስት ሊያደርገው ነው ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ ብሏል ሉቃስ 11 ምራፍ 11 ቁጥር 2 የእግዚአብሔርን ፈቃድ መፈጸም የምንችልበት ዋነኛ መንገድ እግዚአብሔርን መፈለግ ነው እግዚአብሔርን ስትፈልገው በህይወት ላይ ያለው የእግዚአብሔር ዓላማ ይገለጥላል ይሄ ደግሞ ምሳሌው እኔ ራሴ ምሳሌ ነኝ በጸሎት ስፍራ በጾም ጸሎት እዤ ለረጅም ለአንድ አመት ያህል ከዛ በኋላ ነው ማንነቴን ምንነቴን ያወቅኩት ለምንድነው ስራዬ ያወኩት? ከዛ ፊት እንደ ኤፍሬም ነበርኩ ቅድም ሆሴ ላይ እንዳነበብኩት ቂጣ ነበር ያልተገላበጠ ቂጣ እንግዶች ጉልበቱን በሉት ዘመኑ በከንቱ አለቀ የተባለው ኤፍሬም አይነት ህይወት ነበር ምን እግዚአብሔር ግን በእሱን መፈለግ ሲጀምር he manifested himself to me. ምንድን ነው የምሰራው የት ነው የምሰራው እንዴት ነው የምሰራው ሁሉን ነገር ነገረኝ ከኮንፊዥን እና ከሪግሬት ነፃ ወጣኝ ስለዚህ እግዚአብሔር መፈለግ ምንድን ነው ጥቅሙ ፈቃዱን በእኛ ሊፈጽም ማለት ነው ፈልጉኝ ሲል አምስተኛ መልካም ነገር ሊያጠግበን ነው መዝሙር ምራፍ 3 አራት ፈልጉኝ ሲል መልካም ነገር ሊያጠግበን ነው መዝሙር 34 ላይ የእግዚአብሔር ቃል ሲናገር ቁጥር አስር ቁጥር 10 ባለ ጠጎች ደህዩ ተራቡ እግዚአብሔርን የሚፈልጉት ግን ከመልካም ነገር ሁሉ አይጎድሉም እነማ እግዚአብሔር የሚፈልጉት ከመልካም ነገር አይጎድሉም መልካም ነገር እንድንጠግብ ነው እግዚአብሔር ፈልጉኝ የሚለው እግዚአብሔርን የሚፈልጉ ከመልካም ነገር አይጎድሉም እግዚአብሔርን መፈለግ ፈልጉኝ ሚለው ምን ሊያደረግ መልካም ነገር ሊያጠግበን ነው ፈልጉኝ ፊቴን እሹት እኔ እላለሁ ፊቴን ፈልጉ ፊቴን ፈልጉ ባይዘወይ ፈልጉኝ የሚል ቃል መጽሐፍ ቅዱሳችን ውስጥ በጣም ብዙ ነው ያለው በጣም ብዙ በጣም ብዙ ኢየሱስ ራሱ መጥቶ ፈልጉ ታገኛላችሁ ፈልጉ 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 የሰው ልጅ ራሱ የመጣው የጠፋው ሊፈልግ ነው እግዚአብሔርን ፈላጊ ነው እኛም ፈላጊ ነው አሜን ናችሁ ስለዚህ ከመልካም ነገር አይጎድሉም ይጠግባሉ እነማ እግዚአብሔርን የሚፈልጉ እግዚአብሔር መዝሙር አርባ መዝሙር አርባ ላይ ቁጥር 16 ምን ይላል ቁጥር 16 አቤቱ የሚፈልጉ ሁሉ በአንተ ደስ ይበላቸው ሀሴት ያድርጉ ሁልጊዜ ማዳንን የሚወዱ ዘወትር እግዚአብሔርን ታላቂውን ይበሉ የሚፈልጉ ሁሉ በአንተ ሀሴት ያድርጉ ሁልጊዜ በማዳንህ ማዳህንን የሚወዱ ነው በአንተ ሀሴት ያደርጉ ቢ ልዌዝ ጆይል እንደ ባንክ አካውንታችሁ ደስታችሁ እንደዚህና እንደዚ ይ ሙዱ ይቀያየላል እኮ ባንካችን አለ አንዴ ዝቃ ከፍ ይላል በቃ እንደ ባንካችን እንደዚህና እንደዚያ ነው ወይም ደግሞ ሰው ሲደብረው አብሮ ድብር ሰው ደስ ሲለው አብሮ ደስ እንደዛ አንሆንም እግዚአብሔርን የሚፈልግ ሰው ሁሌ ጊዜ በደስታ የተሞላ ሰው ነው አሜን በሉ ደግሞ በዚህ በዚህ ዘመን ኑሮ ደግሞ አሁን ኑሮ አሜሪካም ተወዷል ኢትዮጵያም ተወዷል ሁሉም ውድ ነው ኑሮ ርካሽ የሆነበት ሀገር የለም ልክ ሁሉም ጋር ውድ ነው አሁን ምንም ርካሽ የሚባል ነገር የለም ስለዚህ እግዚአብሔርን መፈለግ ነው የሚያዋጣው በደስታ ለመኖር አሜን ዝም ብሎ የሰው ነገር እያዩ ከመቃጠል እንዴት እንደመጣ ማናቀውን የሰው ብር የሰው ሀብት እያየን እንዴት እሱ ግን ሀብታም ሆነ ምናም ብለ ምናምን ከምንል ጀስት እግዚአብሔርን በመፈለግ ያለን ይበቃናል ብለን ኢየሱስ ያድናል አሜን እግዚአብሔርን የሚፈልጉ በደስታ ይጠግባሉ ይላል ደስ ይላቸዋል ይላል በቃ ፈልጉኝ የሚለው ሊያስደስተን ነው የሆነ ቦታ ተደብቆ አኩኩሉ ምናምን ሊያጫውተን አለም እግዚአብሔር እንዲ አሜን ስራ ፈታ ብላ አለም ጌታ እሱ ጻድቅ ነው አባቴ ሁሉ ጊዜ ይሰራል አለ እኔም ደግሞ ሰራለሁ ሰራተኛ ነው እሱ አሜን መዝሙር 69 ላይ አንድ ቃል አሳያችሁ መዝሙር 69 ላይ ቁጥር 30 ሁለት ችግረኞች ያያሉ ደስ ይላቸዋል እግዚአብሔርን ፈለጉ ህያዋንም ሆኑ ይላል እግዚአብሔርን ፈለጉ ህያዋንም ሆኑ እግዚአብሔርን መፈለግ ያለው ቤኒፊት ልነግራቸው አልችልም እግዚአብሔርን መፈለግ ማለት ሲኪንግ ዘ ፕረዘንስ ኦፍ ጋድ አክቲቭ የሆነ ፕረዘንስ ኦፍ ጋድ ኢን ላይፍ ማለት ነው ዝም ብሎ ወሬ ሳይሆን የመንፈስ ቅዱስ መገኘት የሚታወቃቸው በመንፈስ በነፍስ በስጋችሁ የሚታወቃችሁ የመንፈስ ቅዱስ መገኘት ማለት ነው አላችሁ ከኔ ጋር የእግዚአብሔር መንፈስ ሪል ሆኖ በህይወታችሁ የምትነኩት የምትዳስሱት አንዳንድ ጊዜ እኮ ለዘን ራሱ ብላችሁ ማዘን የማችሉበት ስቴት አለ ኢን ዘ ፕረዘንስ ኦፍ ጋድ ስቶኑ ይሄንን እኔ ነው ምናግራችሁ ኤክስፒሪየንስ ያደረጋችሁ ሰዎች ልትኖር ትችላላችሁ የሚያሳዝን ነገር ከቧችሁ ዩካኖት cannot be sad, ቢኮዝ ኦፍ ታንጅል ፕን ሆ ስሪት ፍ የሚነካ የእግዚአብሔር የሚዳሰስ መገኘት ማለት ነው ግን ሰው ብዙ ነገር ሞልቶት ጴንጤም ሆኖ ማለት ነው ዲፕስ ሊሆን ይችላል ሊያዝን ይችላል ኬት እንደመጣ በማያቀው ሀዘን ውስጥ በቃ ልቡ ሄቪ ሆኖ ከብዶበት ሊኖር ይችላል እግዚአብሔርን የሚፈልጉ ከመልካም ነገር አይጎድሉም እግዚአብሔርን መፈለግ ቅዱሳን ይሄ እንደዚህ ለጸሎት ሩጫ ነው ይሄ ትምህርት አይደለም ላይክ ጀስት ሞቲቬሽን ነው ኢፍ አይ ቲች ዩ አባውት ዲስ አይ ካን ቲች ዩ ተከታታይ ትምህርት አድርጌ በጣም ወሳኝ ነገር ነው እግዚአብሔርን አለመፈለግ ደግሞ ልቡ እግዚአብሔርን ለመፈለግ እንደዚህ ያላዘነበለ ሰው ምንድን ነው የሚለውን አንድ ነገር ነግራችሁና እንጨርሳለን ሌላ ስድስተኛ ፈልጉኝ ሲለን ሊያጸናን መንፈሳዊ ጥንካሬን ሊሰጠን ነው መዝሙር መቶ አምስት መዝሙር መቶ አምስት ቁጥር አራት ፈልጉኝ ሲለን ሊያጸናን መንፈሳዊ ጥንካሬ ሊሰጠን ነው ምን ይላል የእግዚአብሔር ቃል እዚህ ጋር እግዚአብሔርን ፈልጉት ትጸናላችው ሁል ጊዜ ፊቱን ፈልጉ መቼ መቼ አይሰማም መቼ መቼ ሁል ጊዜ ፊቱን ፈልጉ ለምን ትጸናላችሁ መጽናት ምን ማለት ነው ስትሮንግ መሆን ማለት ነው ስታብሊሽድ መሆን አንሸከብል መሆን ማለት ነው ዝም ብሎ በመጣ ንፋስ በመጣ ሀሳብ በተሰማ ወሬ በሆነ ነገር እንደዚህ ያሉኝ እንደዛ አሉኝ እንትን ሆነ ስራ ቦታ ቤቴ ትዳሬ ላይ እንትኔ ጋር እዛ ጋር በሆነ ነገር ዝም ብሎ በቃ ፍርክስክስክስ የሚል ብዙ ጴንጤን ያለ እንደዛ ፍርክስክስ የማይል ይሄ ምንድን ነው ስንት አይነት የሆነ ነገር ባለፈው የሆነ እንደዚህ የሚያምር ነገር በቃ ፌክ ነው ለካ የሚበላ ነው ስትነጉት ውሽ ይላል ለዚህ እና እንደዚያ ፍርክስክስክስ የሚል ጴንጤ ማአት ነው ያለው እንደዛ እንዳንሆን እግዚአብሔርን መፈለግ መፍትሄው ነው ዘ ሆሊ ስፒሪት ኢዝ አንዱ የመንፈስ ቅዱስ ስራ ዮሐንስ ወንጌል ምዕራፍ 16 ላይ ምንድነው እሱ በመጣ ጊዜ ከኔ ወስዶ ይነግራቸዋል ያለው ስፍራ አጽናኙ ይመጣል ያለው ጽፋ ኢየሱስ አ 6 ኛው ምዕራፍ ዮሐንስ ወንጌል 14ኛው ምዕራፍ amplified ቨርዥን ባይብል ስታነቡ መንፈስ ቅዱስን አንዱ የሚለው the holy spirit the comforter the ኃይል ጥንካሬ ሰጪ ብርታት ሰጪ ብርታት የሚኖርን እግዚአብሔርን ስንፈልገው ብቻ ነው ይኸው መጽሐፉ ይላል እግዚአብሔርን ፈልጉ ትጸናላችሁ ትጸናላችሁ የሚለውን ቃል በእንግሊዝኛ ያላነብላችሁ ሲክ ዘ ሎርድ ን ሂዝ ስትንግስ ሲክ ሂዝ ፌስ ፎር ኤቨር ሞር ይላል ሲክ ሂዝ ስትንግስ ላይ ነው እንደዚህ ትጸናላችሁ እግዚአብሔርን ስትፈልጉ ስትሮንግ ነው የምትሆኑ ትጸናለ ልፍስፍስ ትልም በቃ መንፈሳዊ ነገር ዳገት አይሆንባት እንዳን ሰውኩ መንፈሳዊ ነገር እንትን ለማለት በቃ ወገቡን አስሮ እንትም ብሎ ገና ኡህ ብሎ that is not your nature ነገር ለአማኞች አውቶማቲክ ነው ምን ያለበት ጸሎት ጸሎት አሁን እንዴት ከእግዚአብሔር እንዶ እውነት እነቷን ነውራ አሁን ከአብጋ ነው ማውራት ነው አይደል ከእግዚአብሔር ጋር ጸሎት ማለት እንዴት ጸሎት ይከብዳል ታዲያ ከእግዚአብሔር ጋር ማውራት ይከብዳል አያችሁ ጸሎት እንግዲህ ከእግዚአብሔር ጋር በኢን ሂስ ፕሬዘንስ ፌሎሺፕ ማድረግ ማለት ነው ዛት ኢዝ ዘ ዴፊኒሽን ኦፍ ፕሬየር ፕሬየር ቤጊንግ አይደለም አላችሁ ከኔ ጋር ቤግ ማድረግ ማለት አይደለም ፕሬየር ማለት እባክ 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 እንደዛ አይደለም ፕሬየር ኢዝ ፌሎሺፕ ኢስ ፌሎሺፕ ኢዝ ኢንቲሜሲ ከእግዚአብሔር ጋር ህብረት ማድረግ ማለት ነው እንዴት ከእግዚአብሔር ጋር ህብረት ማድረግ ታዲያ እንዴት ይደብራል አይደለም ከእግዚአብሔር ጋር ደና ከአንድ ከሀብታም ሰው ጋር ራሱ አብሮ መዋል ደስ ይላል አይልም እንዴ ይላል ይላል ከአንዳንድ ሰው ጋር ከምንወዳቸው ከታዋቂ ሰው ጋር እንኳን ለመዋል እኮ እንፈልጋል ፈርምልኝ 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 እንላለን አንዴ ፎቶ እንነስ ፎቶ ከዛ በኋላ ይውሸት ይላል ምንድን ምንድነው እግዚአብሔር ቃል እኮ ነው የሚለው ጸሎት ግን ለምን ከበደን ብትሉ because we don't we ፕራክቲስ የምናደርገው ከሆነ ሄቪ አይሆንብንም prayer it ቢ be automatic you want to pray, just pray. መንገድ ላይ መጸለይ ትችላለ ሬስቶራንቱስጥ መጸለ ትችላለ ስራ ቦታ መጸል ትችላለ ኳስ የተጫወከ መጸል ትችላለ ጂም ሆነ መጸለ ትችላለ የከምፕሬ ኤሪዌ ፕሬ ሲዝ ሳታ ሳታቋረጡ ፀልዩ ነው የሚለው ጸሎት ደግሞ ከእግዚአብሔር ጋር ኮሚኒኬት ማድረግ የእሱን ስእሱን መፈለግ ማለት ነው እሱ እንደምትፈልጉ ዲዛይራችሁን የምታሳዩበት መንገድ ነው ማያቀውን ነገር አደለም በጸሎት የምንነግረው እግዚአብሔር ሰምታል አይደለ እዳ ሞርጌጅ እኮ መቀብር የለኝም ሰምታል አውቀሃል አይደለ ወይ አራታይ ነው እንዴ መቼ ነው እስኪ ገብርኤል እስኪ ቶሎ በልና ምን እግዚአብሔር እግዚአብሔርን በጸሎት ስፍራ እኮ የማያቀውን ነገር ነግረ ነው ልናስታውሰው እኮ አይደለም። ኦሬዲ እሱ ገና ዘላለምን ያውቃል ከእሱ ከሱ የተሰወረ ነገር የለም ግን እኛ ፕራክቲስ ማናደርገው ነገር ስለሆነ ሳታቋርጡ ጸልዩ በኋላ ላይ እንማራለን ይህንን ጾም ጸሎ በኋላ ይዛ አርት ፍ ፕሬር ፕሬ ዊዛው ሲዚንግ ማለት ኮንሲስታንሲ ማለት ነው ስተኙስ ሳታቋርጡ ማለት እንግዲህ እንቅልፍን አተ እንደዛ ብለው ያበዱ ሰዎች አሉ ምናምን አይምሮ ችግረኛ የሆኑ ሰዎች አሉ በዚህ በዚህ ምክንያት ማለት ኮንሲስታንሲውን ነው የሚያወራው አለማቋረጥ ስለዚህ እግዚአብሔርን መፈለግ ምን ያደርገናል ያጠነክረናል መዝሙር 105 ቁጥር 4 ብረት ብረትን እንደሚስል ባልንጀራን ባልንጀራውን ይስላል እግዚአብሔርን ባልንጀራ አድርገ እንደዚህ አብረው ስቱል ማለት ነው ባልንጀራ ማለት እግዚአብሔር ደግሞ ባልንጀራ ኢየሱስ ምን አላቸው ለነ ለሐዋርያቱ ይጂና ለወንድሞቼ ንገር ያል እኔ ካሁን በኋላ ባሪያዎች አላላችሁ ካሁን በኋላ ምንድነው ነው ወንድሞቼ አሁን ኮሊ ብራዘርን በኋላ ባልንጀሮች ነው ምላችሁ የኔ ነው ምላችሁ ስለዚህ የነ ጴጥሮስ ስትሪንግዝ ከኢየሱስ ጋር ሞር በማዋላቸው ነው አብሮ በማዋላቸው አንድም ስፍራ መጽሐፍ ቅዱስ ላይ ጸሎት እየጸለዩ ደከማቸው አይልም የእግዚአብሔር ቃል ሼር እየተደረገ እንቅልፉ የመጣ አንድ ሰውዬ ከመስቆል ላይ ወድቆ ሞተ እንቅልፍ አምነት ያመጣው ነገር ቢኖር ሞት ብቻ ነው ታቁት አላችሁ ቃሉን ለዛ ነው የምስኩት አው በቃ መፈለግ ክብራችን ነው አሜን እቺን ነገር ልንገራችሁ እግዚአብሔርን አለመፈለግና መዘዙ እግዚአብሔርን አለመፈለግ መዘዝ አለው ዴንጀረስ የሆነ ችግር ያመጣል አላችሁ ከኔ ጋር አሜን እግዚአብሔርን አለመፈለግ ለመፈለግ ልቡን ያላዘጋጀ ሰው ማን ነው ብትሉኝ ሌላ ነገር ከእግዚአብሔር በላይ የሚፈልግ ማለት ነው አሁን እንደዚህ እኮ ሲባል ኔ ከሌላ ነገር አልወድም እንጂ እንልን ይሆናል ግን ምንድን ነው የሚለው ኮንሽስ እና ሰብኮንሽስ አለ አይደል ሰብኮንሽስ ማይንዳችን ውስጥ ለርን ያደረገውን ነገር ሰብኮንሽሳችን ማለት ነው ምንድን ነው በአማርኛ ሰብኮንሽስ ህሊና ነው ግን ኮንሽስም ህሊና ነው ሰብኮንሽስ ማለት የውስጠኛው ህሊና በጣም መንፈስ ቅዱስ ከመንፈስ ቅዱስ ጋር ኮሚኒኬት ቱ ዲፍረንት ነው ያ ኮንሽስ እና ሰብኮንሽስ የተለያዩ ናቸው ሰብኮንሽሳችን ለርን ያደረገው ነገር ተኝተን የምንለዋለን ሳናቅ እንለዋለን ሰብኮንሽሳችን ለርን ያደረገው ነገር ሁሌ ራሳችን ማስታወስ አይጠበቅባቸው ስ ዩር ኔቸር ኦረዲ ግን አሁን እግዚአብሔርን ነው በዋናነት የምፈልገው እንልና ሰብኮንሽሳችን ግን ለርን ያደረገው ሌላ የምንፈልገው ነገር አለ ወደዛኛው ነው የሚመራን ገንዘብ ከሆነ ወደ ገንዘቡ ጨዋታ ከሆነ ወደ ጨዋታው ዘመድ ከሆነ ወደ ዘመድ ጓደኝነት ከሆነ ወደዛ ሳናውቀው ማለት ነው ተስበን እናገኘዋለን ራሳችንን ከዛ ለምን እንደዛ ሆነ ብትሉ ቢኮዝ አር ሰብኮንሽስ ማይንድ ኢዝ ለርንድ ለርን አድርጎት የራሱ ኔቸራችን ሆኗል ማለት ነው ገባችሁ እና እግዚአብሔር ጀኒዩንሊ እግዚአብሔር እንደምትፈልጉ የምታረጋግጡት ወይም ደግሞ ወደዛ ወደዛ እግዚአብሔርን ወደ መፈለግ ፉል ካፓሲቲ እያደጋችሁ መሆኑን የምታረጋግጡት በምድንም አይ ቲንክ ይሄ ነገር በጣም ይጠቅማቸዋል መጽሐፍ ሲናገር ብ ትራንስ ኒን ማ ይላላል ንግ ን ሰብንስ ምናምን ያለው ማይንዳችንስ ነው አሁን እዛ ጋ እግዚአብሔር ቃል በአይምሮ መታደስ ተለውጡ ሚለን ኮንሳችንንም ሰብኮንሽሳችንንም ሪኒ ይደረጋል ማለት ነው አንለርን ያደርጋል የተማረውን ከእንደገና ዜሮ ይደረግና አዲስ ነገር ይማራል ሊት ተደርጎ ማለት ነው አላችሁ ስለዚህ እግዚአብሔርን የመፈለግ ኔቸር ዴቨሎፕ እያደረጋችሁ እንደሆነ ሁልጊዜ የምታቁት በምን ምን ወደ ምንድን ነው የሚገፋችሁ ኤሪ ከጠዋት ተነስታችሁ ወደ ምንድን ነው የሚገፋችሁ ወደ ፕሬየር ነው ወደ ወርድ ኦፍ ጋር ነው መንፈሳዊ ነገርን መቼ ነው ትዝ የሚላችሁ ዋትሳፕ ላይ ቄጭል ስትል የሲጄሲ አንዳንድ ሰው እንደዛ ነው ቴሌግራም ላይ ሲመጣ ቸርቻለ ቸርች አለ እንዴት ክርስቶስ ደ ሰብኮንሽስ አባውት ብዙ ነገር ከጓደኛ ጋር ማውራት ጨዋታ ቫኬሽን ሳቅ ድግስ መደገስ እንትን ማለት በስራ ቦታ ላይ ልደት መሄድ እንትን ሰብኮንሽሳችን ያን ነገር ኦረዲ ከህፃንነታችን ነገር ስለተማረው ኔቸሩ ሆኗል እግዚአብሔርን መፈለጋችሁ ወደዛ እያደጋችሁ መሆኑን የምታቁት ሙቭ የሚያደርጋችሁ ወደ መንፈሳዊ ነገር ወደ መንፈሳዊ ነገር ከሆነ you have to praise ማመስገን አለባችሁ አሜን አ ሁሉ ጊዜ የመጀመሪያ ነገራችሁ ስልካችሁ ብቻ ከሆነ ኤቭሪቲንግ እዛ ላይ አሁን 10 ስለ አስራት ታውን ስናወራ አስራት ማለት ፐርሰንት ለእግዚአብሔር ማለት ነው አይደል ውስጥ ሁለት ሰዓት ከአ ደቂቃ የእግዚአብሔር እንደሆነ ታቃላችሁ? አስራታችሁን ደግሞ ውስጥ መክፈል እንዴት እንደምችሉ ላስረዳት ሰዓት አስራት ማለት ከ ሰዓት ውስጥ ወይም ደግሞ በቀን ከምትሉብት ውጭ ያለውን ሰዓት ከፋፍሉት በዛ ውስጥ ደቂቃ ውሰዱ ከሁሉም ላይ pray for ሚኒት minutes every ከ24 ሰዓት ላይ አስር ደቂቃ ብታነሳ ስንት ሰዓት ትጸልያለ ማለት ሰዓት ላይ ደቂቃ ፎር አስር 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 ደቂቃ ብትወስዱ ሁለት ሰዓት ከአርባ ሰዓት ላይ አይደል ዩ ፕሬ ቴን ሚኒትስ አናወር አላችሁ ከኔ ጋር

ቤት ቤት ያሉን ቤት አሁን ስራ ሰርተን ምን ብለን ምን ብለን ስራ ቦታ ቴን ሚኒት ሪማይንደር ኦን ዩር ፎን አሁን ፎን ማይሰራው ስራ ያ ምጮውበት ምናምን ሰዓት የቤት ሰዓት ይሆናል ቤት ስገቡ ላይ እዛውን 0 ደቂቃ ብትጸልዩ የሦስት ሰዓቱን ወሰዳችሁ ማለት አሜን ናችሁ አለበለዚያ አይማርም ሻግቷል ታስ ትሩዝ ለምን በብዙ ዘመን የተማረው ሲሰራ የነበረው ነገር ነው በአንዴ የሚተው መሰላችሁ አይተውም ክፉ መለኮ በአንድ የደቀም መታደስ ተለወጡ ማለት እግዚአብሔርን መፈለግ ማስለመድ አለብንም ለዛ ነው ጢሞቴዎስ ጳውሎስ እግዚአብሔርን መምሰል ራስህን ምንርጋለ አስለምድ ዲሲፕሊን ይኑርህ ማለት ነው ቱሲጋ ዩኒድ ላይፍ ሁ እግዚአብሔርን የሚፈልግ ሰው ለመሆን ላይፍ ያስፈልገናል እግዚአብሔርን አለመፈለግ እና መዘዙ ምንድን ነው ከእግዚአብሔር በላይ ሌላ ነገር አለ ማለት ነው ሌላ ነገር ከእግዚአብሔር በላይ ሆኖበታል ማው እዚብሔር የማይፈልግ ይሄንን ቃል አንደኛ ዜና ምዕራፍ 12 ላይ ቁጥር 13ና አን ለአንብብላችሁ በደንብ ስሙኝ ንጉሥ ሮበአም በሚገባ ተደላድሎ በኢየሩሳሌም በንጉስነቱ ቀጠለ ሲነግስ ዕድሜው 41 ዓመት ነበር እግዚአብሔር ስሙን በዚያ ለማኖር ከእስራኤል ነገዶች ሁሉ በመረጣት በኢየሩሳሌም ከተማ ተቀምጦ 17 ዓመት ገዛ እናቱም ናዕማ የምትባል አሞናዊት ነበረች ቁጥር 14ን በደንብ ስሙኝ እግዚአብሔርን ይፈልግ ዘንድ ልቡን ስላላዘጋጀ ክፉ ነገር አደረገ ይላል መዘዝ አለው እግዚአብሔርን ለመፈለግ ልብን አለማዘጋጀት ወደ ክፋት ይወስዳል ዊክድነስ ፕራክቲስ ታደረጋላችሁ ክፋት ፕራክቲስ ታደረጋላችሁ እግዚአብሔርን ይፈልግ ዘንድ ልቡን ስላላዘጋጀ ክፉ ነገር አደረገ እግዚአብሔርን ይሻ ዘንድ ልቡን ሬዲ አላደረገም ሰው የልብ መዘጋጀት ኬት ነው ከሰው ነው የምላስ መልስ ግን ከማን ነው ከእግዚአብሔር ዘንድ ነው ልቡን ያላዘጋጀ መሪ ስለነበረ እግዚአብሔርን ለመፈለግ ምን አደረገ ክፉ ነገር አደረገ ሶ ዌን ዩ ስቶፕ ፌስ ኦፍ ጋድ እግዚአብሔርን መፈለግ ስታቆሙ ክፉ ነገሮችን ማድረግ ትጀምራላችሁ ይኖ የጸሎት ህይወት ያለው ሰው ኃጢአት አይሰራም ታቃላችኋል ይወቀሳል ይወቀሳል እዚህ ጋር ቅልጥ ጣርገ ጸልየ በየቀኑ እንደዛ አስር አስር ደቂቃ ከሰዓታችሁ ላይ አስር ደቂቃ እንዴ እኛ አስር ደቂቃ አይደለም እንደው የትኛው ደግሞ የተስላ ካምፓኒ ማኔጀር ሆነን ነው እኛ ኢሎን ማስክ እንኳን ጊዜ አለው መጸለይ እንችላለን ጌታን መፈለግ እንችላለን አሜን ያ ስለዚህ እግዚአብሔርን አለመፈለግ መዘዝ አለው ሁለተኛ ዜና ምዕራፍ 19 ቁጥር 3 ከቁጥር አንድ ጀምሮ ከቁጥር አንድ ጀምሮ የይሁዳ ንጉስ ኢዮሳፍጥ ኢየሩሳሌም ወዳለው ቤተ መንግስቱ በደህና በተመለሰ ጊዜ ባለ ራእዩ የአናኒ ልጅ እዩ ሊገናኘው ወጣ እንዲህም አለው አንተ ክፉል መርዳትህና እግዚአብሔርን እግዚአብሔርን የሚጠሉትን ማፍቀር ተገቢ ነውን ስለዚህ እግዚአብሔር ቁጣው ባንተ ላይ ነው አለው ይሁን እንጂ የአሸር አምዶች ከምድሪቱ ስላላስወገድክና እግዚአብሔርን ለመፈለግ ልብህን ስላዘጋጀ ይቅርታ እግዚአብሔርን ለመፈለግ ልብህን ስላዘጋጀህ መልካም ነገር ተገኝቶ ባህል ብዙ ክፉሃት ነገር ሰርቶ ብዙ ሮንግ የሆኑ አካሄዶች ሄዶ ሮንግ የሆኑ ነገሮች በእስራኤል ላይ ፈቅዶ ግን ከአሁን በኋላ ግን እኔ እግዚአብሔር እንፈልጋለሁ ብሎ የልብ ጉዳይ ነው የውስጥ ጉዳይ ነው የአፍ ጉዳይ አይደለም ውስጡን ሬዲ ሲያደርግ ነብዩ መጣና ግን ልብን አዘጋጅታ ስለዚህ ተምርሃላ እግዚአብሔርን መፈለግ ልቡን ስላዘጋጀ ምህረት መጣለት። እግዚአብሔርን ለመፈለግ ልቡን ያላዘጋጀው ንጉስ ግን ምን አደረገ ይላል ክፉ ነገር አደረገ ክፉ ነገር አደረገ እግዚአብሔርን መፈለግ ማለት ፕሬዘንሱን መፈለግ ማለት ነው መገኘቱን መፈለግ ማለት ነው የሱን ክብር መፈለግ ማለት ነው አሜን እግዚአብሔርን አለመፈለግ በራሱ ክፋት ነው ኢስ ሄሎ ክፋት ነው መናገር አለብኝ እኔ ቃል እግዚአብሔርን አለመፈለግ ለምኑ ፈልጉ አንኳኩ መፈለግ ምን ማለት ነው ብትሉ ሞስትሊ የጸሎት ህይወት ማለት ነው እግዚአብሔር እንዴት ነው የምንፈልገው አንደኛ በጾም በጸሎት አንደኛ በጸሎት ሁለተኛ በጾም ፕሬዘንሱን መፈለግ በቃሉ ሶስተኛ አራተኛ በማሰላሰል ሜዲቴት በማድረግ አምስተኛ በህይወት በህይወት በቅድስና በጽድቅ በመኖር እግዚአብሔርን በመፍራት መኖር እሱ እግዚአብሔርን የመፈለጊያ ማሳያ መንገድ ነው አሜን ኢየሱስ ያድናል ኢየሱስ ያድናል ፈልግሃለሁ በሉት ጌታ ዋና ነገር ነ በሉት ከምንም ነገር ትበልጥብኛ በሉት ይውላችሁ እግዚአብሔር የሚያጠግበን የተራብነውን ነገር ነው እግዚአብሔር የሚሰጠን የፈለግነውን ነገር ነው እግዚአብሔርን ለመጥገብ እግዚአብሔርን መፈለግ አለብን። ምን አልኩኝ እግዚአብሔርን ለመጥገብ እግዚአብሔርን መፈለግ አሁን ለምሳሌ ሳምሶን ዛሬ ሳነብ ነበር የሱን ታሪክ ሳምሶን አቤቱ እግዚአብሔር ሆይ አንድ ጊዜ ያስበኝ ያለበት ስፍራ ትዚላቸዋል ለምን እግዚአብሔር እንደለመነው ታቃላችሁ ዛግ ስለ ሁለቱ አይኖቼ ልበቀላቸው ነው ያለው ሂ ጋድ እግዚአብሔር አይኑንም እኮ ሊመልስለት ይችል ነበር አይችልም እንዴ አይኑን መልሶለት እንደገና በጸጋ አቁሞት ጠላቶቹንም ገሎ እግዚአብሔርንም አክብሮ ማለፍ ይችል ነበር ግን ይሄ ሰው የእግዚአብሔር ሰው ሳምሶን የፈለገው ነገር ምንድን ነው ጠላት መበቀል ብቻ ነው ስለ እግዚአብሔር ዶን ኬር እንቁ ሲጫወት ምናምን የነበረው ጉልበቱን ለማሳየትና የራሱን አጀንዳ የሚፈልገውን ነገር ብቻ ማድረግ ነበረ የሱ የሱ ሳምሶን ያ ብቻ ነው ለእግዚአብሔር ብሎ ያደረገው ነገር የሌለ አንድ ሰው ቢኖር ሳምሶን ምንም ለእግዚአብሔር ብሎ ያደረገው ነገር የለም ከሆድ ስለተመረጠ ስለተቀባ በቃ አለቀ ስለ ሁለቱ አይኖቼ ጠላቶቼ ልበቀላል ስለዚህ እግዚአብሔር የፈለገውን ነገር ፈቀደለት አብሮ ሞተ ግን እግዚአብሔር ፈልጉኝ ሲል እግዚአብሔር የሚባርከን የምንፈልገውን ነገር ስለሆነ በዋናነት እሱ በራሱ በፕረዘንሱ በቅባቱ ሊባርከን ይፈልጋል አሜን እግዚአብሔርን ለመጥገብ እግዚአብሔርን መራብ አለብን አሜን አትሉም እግዚአብሔርን ለመጥገብ እግዚአብሔርን መራብ አለብን በእግዚአብሔር ለመርካት እግዚአብሔርን መጠማት አለብን አሜን ስ በእግዚአብሔር ለመርካት እግዚአብሔርን መጠማት አለብን ክብር ለኢየሱስ ሲሆን አሜን ክብሩ ከራበን ክብሩን ያጠግበናል ኃይሉን ከተጠማን እግዚአብሔር የመንፈሱን ኃይል ያረካናል አሜን አሜን ኢየሱስ ያድናል አሜን እግዚአብሔር ክብሩን ተርበንና ተጠምተን በሌላ ነገር ሌላ ነገር ቢሰጠን አንረካ ጥያቄያችን ጥሩ እኮ ነገሮች እግዚአብሔር ብዙ ይመልሳል ክብርን ል ብላችሁ ስለ ክብሩ ስለ እሱ ስለ ማንነቱ እየጸለያችሁ እሱም ፈልጋችሁ እየጮኋችሁ ባላችሁበት ምድራዊ ነገር ሊባርካችሁ ይችላል መኪና ይሁን ቤት ይሁን ትዳር ይሁን ምናምን ግን እርክት በቃ ቴንኪዩ ራስን ሰጠኝ ትላላችሁ ኖ ለዛ ነው ዳዊት ክብርህን ሳይ ጠግባል እግዚአብሔርን የተራበ በሌላ ነገር አይረካም እግዚአብሔርን የፈለገ መንፈሱን የፈለገ ቅባቱን የፈለገ በሌላ ነገር አይረካም እግዚአብሔርን ለመጥገብ እግዚአብሔርን መራብ በእግዚአብሔር ለመርካት እግዚአብሔርን መጠማት አሜን አሜን በክብሩ ለመረስረስ ክብሩን መጠማት ክብርህን ሳይጠግባለሁ ያለው ለዛ አሳየኝ ምን ክብርህን ሙሴ ምንድን ያለው ክብርህን አሳየኝ ብዙ ጸሎት መልሰለት ዘፃ 33 ነው ክብርህን አሳየኝ እግዚአብሔር ፈልጉኝ ሲል ሊያሳየን የሚፈልገው ሊያደርግልን ሊሰጠን የሚፈልገው እንደኛ ሳይሆን እንደ ራሱ አይነት ነገር እግዚአብሔር እሱ ብቻ ሊያደርግ የሚችለውን ነገር እኔና እናንተን አድርጎ ሊያረካንና ሊባርከን ስለሚፈልግ ነው እግዚአብሔር ፈልጉኛ እግዚአብሔር ለዛ ነው ዲስ ደይስ 21 ደይስ ር ለእግዚአብሔር የሚሳነው ነገር የለም ብለን አላ እሱ ነው የጸሎታችን የቃሉ ዋና ቃላችን እሱ ነው ሉቃስ ምራፋን ቁጥር 37 ለእግዚአብሔር የሚሳነው ነገር የለም ስለዚህ እግዚአብሔር ሆይ እንፈልጋለን እግዚአብሔር ምድራይ ነገር አንበሽብሾን ራሱን ፕሬዘንሱን ካልሰጠን ምን ይጠቅማል ከኛ የበለጠ እኮ ያላቸው አሉ ለእኛ ነው አንዳንድ ምድራዊ ነገር ብርቅ የሚሆነው እንጂ አንዳንዶቹ እኮ ያ ሁሉ ነገር ሞልቷቸው ራሳቸውን ይገላሉ ዘይ ኮሚት ሱሳይድ ልክነኛ አይደል ያ መኖር አይፈልጉም ዊዝ ኦል ካላቸው ሀብት ጋር ካላቸው ምድራዊ ነገር ጋር አይፈልጉትም እግዚአብሔርን መፈለግ ክብር ነው አሜን እግዚአብሔርን መፈለግ ስሙኝ አንዳንድ ጊዜ ፈልጋለው እያላችሁ ስትራቡት ስትጠሙት በተለይ ጌታን ማገልገል የምትፈልጉ ስሙኝ እዚህ ሚዲያ ላይም ያላችሁ ስሙ ጌታን ማገልግል የምትፈልጉ እግዚአብሔር ሆይ ክብረ ራብኝ አንተ እንፈልጋሉሁ መንፈስ እንፈልጋለሁ ሌላ ነገር መጸለይ መድራዊ ነገር መፀለይ አቅም ታጣላችሁ ያንሳችኋል ላይ የሚያስፈልጋችሁ የጎደለ ነገር እያለ መፀለይ አቅም ያንሳቸዋል ወስዶ ወደ ሱ ነው የሚወስዳችሁ አንተ እንፈልጋል አሁ ተጠቀመብ ቅባ ስጠኝ ከዛ ግን የላችሁም ገንዘብ የላችሁም የበክራይ ላይ ይችላል የተለያየ ልብስና ጫማም ላይ ይችላል ያን ነገር መጸለ አቅም ታጣላችሁ አቅማችሁን በሙሉ ሰብስቦ መንፈስ ቅዱስ ጥማት ይለቅባቸዋል ረሃብ ይለቅባቸዋል ለምን መሰላችሁ እንደዛ ከጸለያችሁ በኋላ ነገሱ የሚያደርግላችሁን ያውቃል። ግን እናንተ እንደዛ እየጸለያችሁ ባለበት ሰዓት ጸሎት ከጨረሳችሁና ከሄዳችሁ በኋላ ምናካኝ ሞኝነኝ እንዴ ምናካኝ አብጃለሁ እንዴ ሁሉ ልትሉ ትችላላችሁ አም ልትሉ ይችላል ትክክል አይደለውም ልትሉ ይችላል ምን ሆኜ ነው ሁሉ የውሉ ህዝብ እግዚአብሔር አሁን በእኔ ነው የሚጠቀሙ አረ አርፈ ወደ ስራ ተመለስ አረ አርፈሽ ስሪ ምናምን እንደዛ ነው የሚያሰኝ that እግዚአብሔር እንደሚጠቀምባቸሁ ማረጋገጫ ያለ አሜን አም ጌታ መስክሬን ሌላ ነገር በሙሉ ማአት ጎዶሎ ዙሪያችሁ ላይ ያለ እነዛን ጎዶሎዎች ጸሎት ብላችሁ ይዛችሁ በቃ ይሄንን ይህንም ጸል ያለው ብላችሁ ጸሎት ቦታችሁ ስደርሱ ያስረሳችሁና አባ ክብርን ራቤ መንፈስን ቅባትህን ኃይለን ሙላኝ ተጠቀምብኝ ተገልገልብኝ በቃ ነው አለው በፊት አምላኬ ሆይ እወዳለው አንተ ራቤ በቃ ያሁንል ጸሎታችሁ እንደዛ አይነት ራብ ውስጥ የገባችሁ ሰዎች ደግሞ ስሙኝ ሰዓት ሰዓት ጀምራችሁ ስንሰዓት እንደምትጨርሱ ሁሉ አታቁም ጸሎት ይሁን ነው ከታይም ውጭ መጸለይ ትጀምራላችሁ አስር ደቂቃ ልጸልይ ብላችሁ አስር ሰዓት ሊሆናችሁ ይችላል አሜን እግዚአብሔር የሚፈለግ አምላክ ነው አሜን አሜን በፍጹም ልባችሁ ብትፈልጉኝ ታገኙኛላችኋል ፈልጉኝ ኤርሚያስ ላይ ቅድም የሰጣችሁ ቃል ላይ ፈልጉኝ ፈልጉኝ አለ ን እግዚአብሔርን ሌላ ስንት ሰው ፈልገን ከድተውናል እውነት ውሸት ስንት ሰው ፈልገናቸው ወደናቸው እግዚአብሔር በቃ እንደ ምናም ብለን ሄደን ፈልገናቸው ትተውናል ፈልገን ያገኘነው ነገር ደግሞ ጥሩ ነገር ነው ያለው እጃችን ሲገባ ቀሎብናል እውነት ነው ውሸት ነው ያ የራሳችሁ መኪና ይናገር ያንም መኪና ከገባ በኋላ ቀን በኋላ በቃ ጨቃ እንደዚህ ያራግፈ የምገባው ጭቃውን በሙሉ እንዳለ መኪና ስ ያለ ቤት ፈልገን ቤትን ጥሩ አይደለም እያልኩ አይደለም ኦኬ ጥሩ ነገር ነው ኖ ፕሮብለም ግን እሱ አይደለም ዋና ረሀብ ውስጣችን ላይ የፈለገ ነገር ቢሰጣችሁ የማያረካችሁ ለምን ነው ታውቃላችሁ እግዚአብሔርን እንድትፈልጉ አድርጎ እግዚአብሔር ራሱ ስለፈጠራችሁ ምንም ነገር እንዳያረካችሁ ያደርጋል